የሁለቱ ወገኖች የጥቃት አዝማሚያ ናዛቻ ሌሎች ሀያላንም እንቅልፍ ነስቶ በየጎራው ከጥፋት ፉክክራችሁ ደግሞ እርምጃችሁ ታቀቡ ማለትን ተያይዘውታል በእርግጥ ሀገራቱ የቀውሱን አድማስ እንዳይስፋፋ ለማስቆም ወይስ የራሳቸውን ፍላጎት በዚሁ የማሳየት እርምጃ የሚለው ግልጽ ባይሆንም እንኳን በተለይ የእስራኤል የክፉ ቀን አጋር አልፎም ጋሻ ተብለው የሚተቹ ሀገራት ሁልጊዜም ኢራን ልትፈጽም ያሰበቸውን ጥቃት እንድታቆም ከመናገር አላቆሙም የዛሬዎቹ መረጃዎችም የሚያሳዩት በቅርቡ ሥልጣን የያዙት የእንግሊዙ ጠቅላይ ሚኒስትር ኬርስታርመር ከአዲሱ የኢራን ፕሬዚዳንት ማሱር ፔዥስኪያን ጋር በስልክ ባደረጉት ቆይታ ኢራን በእስራኤል ላይ ጥቃት ከመፈጸም እንድትታቀብ አሳስበዋል የሚሉ ናቸው እንዲያውም ኬር ለኢራኑ ፕሬዚዳንት ከባድ የሂሳብ ስሌት አደጋ እንዳለና አሁን የተረጋጋና ጥንቃቄ የተሞላበት ጊዜ ሊሆን የሚገባ ነው ሲሉ አስጠንቅቋልምን የተባለው የቀድሞው የብሪታንያ ጠቅላይ ሚኒስትር ቦሪስ ጆንሰን ሐሰን ሩሃኒ በፈረንጆቹ መጋቢት ወር 21 ካነጋገሩ ወዲህ በእንግሊዝ ጠቅላይ ሚኒስትርና በኢራን ፕሬዚዳንት መካከል ይህ ንግግር የመጀመሪያው ነው በተባለው የሁለቱ ባለሥልጣናት የሰላሳ ደቂቃ የስልክ ቆይታ እንግሊዝ ከአሜሪካ ፈረንሳይ ጣሊያንና ጀርመን ጋር በመሆን ኢራን በእስራኤል ላይ የምታደርሰውን የጥቃት ዛቻ እንድታቆም ያሳሰበ ነው ተብሏል እናም ኢራን በእስራኤል ላይ ወታደራዊ ጥቃት ልትሰነዝር የምትችልበትን ቀጣይነት ያለው ዛቻ እንድታቆምና እንዲህ አይነት ጥቃት ከተፈጸመ በአካባቢው ደህንነት ላይ ያለውን አስከፊ መዘዝ ተዋይታለች የተባለው በስልክ የተነጋገሩት መሪዎቹ እስራኤል ከኢራን ወረራና በኢራን የሚደገፉ የአሸባሪ ቡድኖች የሚደርስባትን ጥቃት ለመከላከልም ድጋፋቸውን እንደሚሰጡ ኬር ገልጸዋልም ተብሏል በቅርቡ በሄዝቦላህ እና በሐማስ ከፍተኛ አመራሮች ላይ የተፈጸመውን ግድያ ተከትሎ በመካከለኛው ምስራቅ ሰፋ ያለ ግጭት ሊፈጠር ይችላል የሚለውን ስጋት እየጨመረ መጥቷል እናም ከትላንት በፊት አሜሪካ ለእነዚህ ስጋቶች ምላሽ የሚሰጥ ቶም ቶምሃውክ ክሩዝ ሚሳይሎችን የሚይዘውንና የመሬት ዕላማዎችን ለመምታት ወሳኝ የተባለውን ሰርጓጅ መርከብ ወደ ክልሉ መላኳን አረጋግጣለች በተጨማሪም ኤፍ35 ሲ ተዋጊ የያዘው የዩኤስኤስ አብርሃም ሊንከን ተሸካሚ አድማ ቡድን ወደዚያ የሚያደርገውን ጉዞ እንዲያፋጥንም ትዛዝ ተላልፏል ይሆናል ተብሏል የዋይት የብሔራዊ ደህንነት ምክር ቤት ቃል አቀባይ ጆን ኬርቢ እንደተናገሩት አሜሪካ የእስራኤልን ስጋት በኢራንና ወይም በተላላኪዎቿ ምናልባትም በመጪዎቹ ቀናት ጥቃት ሊደርስ ይችላል በማለት ስጋቷን እንደምትጋራ ተናግረዋል የእስራኤል መከላከያ ሰራዊት ቃል አቀባይ ሪር አድም ዳንኤል ሃጋሪ ሀገሪቱ የጠላቶቿን ዛቻ በቁም ነገር እንደምትይዝ ና እስራኤል ለጥቃትና ለመከላከል ከፍተኛ ዝግጁነት ላይ ትገኛለች ማለታቸውም ተሰምቷል እናም ለዛ ነው የዳውኒንግ ስትሬቱ ኬርስታርመል ለፔዥሽኪያን በክልሉ ያለው ሁኔታ በጣም ሰላም እንደሚያሳስባቸው እና ሁሉም አካላት ችግሩን ከማባባስ እንዲታቀቡና ተጨማሪ ክልላዊ ግጭቶችን እንዲያስወግዱ የጠየቁት ተብሏል ኢራን ባለፈው ወር መገባደጃ ላይ በሐማስ መሪ እስማኤል ሐኔህ ላይ ለተፈጸመው ግድያ እስራኤልን ተጠያቂ በማድረግ እሷንም ለመቅጣት ቃል ገብታለች በአሁኑ ጊዜ በጋዛ ቡድኑን ለማጥፋት በጦርነት ላይ የምትገኘው እስራኤል የተናገረችው ነገር ባይኖርም እንኳን ኢራን ግን ባለፈው ሳምንት እንኳን ሳይቀር በተጠባባቂ የውጭ ጉዳይ ሚኒስትሯ በኩል ለሐኔህ ግድያ በተገቢው ጊዜ ምላሽ እንደመሰጥ ተናግራለች ተብሏል በኢራን የሚደገ ያለፈው የሊባኖሱ ቡድን ሄዝቦላህ መሪ ፏድ ሹክር አጽፋ እንደሚሰጥም ቡድኑ መዛቱን ተከትሎ በቀጠና ውጥረቱ በርትቶ ሰንብቷል የሀገራት መሪዎች ዜጎቻቸው በተቻለ ፍጥነት ሊባኖስን ለቀው እንዲወጡ ያሳሰቡ የቅርብ መሪዎች ሲሆኑ ሉፍታንዛን ስዊዘርላንድ ኤርና ኤዚ ጄትን ጨምሮ አየር መንገዶችም ወደ መካከለኛው ምስራቅ የሚያደርጉትን በረራ ሰርዘዋል ወይም አግደዋል